ኦኬ ሰላም እንዴት ናችሁ? ዛሬ ደግሞ በፓርት 2 ተከስተናል። ዛሬ ቶፒካችን ባለፈው እንግዲህ ፓርት 1 ሰርቼ ነበር። ፓርት 1 ላይ ምንድነው ሰራውት ታይፕ ኦፍ ስታቲስቲክስ እና ክላሲፊኬሽን ኦፍ ስታቲስቲክስ ላይ ቪዲዮ ሰርቻለሁ። እሱን ያላያችሁ ልጆች ወደ ኋላ ተመልሳችሁ ማየት ትችላላችሁ። ዛሬ ደግሞ አብረን የምንማረው ስለ ስቴጅ ኦፍ ስታቲስቲካል ኢንቨስቲጌሽን ነው። ስታቲስቲካል ኢንቨስቲጌሽን ስናደርግ ስቴጆች አሉ። እነዚህ ስቴጆች አንድ በአንድ እናያለን። ስለዚህ መጀመሪያ በጥቅሉ 5 ስቴጆች አሉ። ኦኬ ስለዚህ ከአንደኛ ስቴጅ እንጀምርና ስቴጅ 1 ላይ እንጀምራለን ማለት ነው። ስቴፕ 1 ምንድነው? ኦልዌይስ ስታቲስቲካል ኢንቨስቲጌሽን ለማካሄድ ስንፈልግ ምንድነው የሆነ ፕሮብሌም ላይ የሆነ ጥናት ማካሄድ ስንፈልግ ዋነኛ ቀዳማዊ ስራችን ምንድነው? ኮሌክሽን ኦፍ ዴታ ነው ማለት ነው። ስለዚህ ይሄ በጣም መሰረታዊ የሆነ ስራ ነው። ኦኬ ስለዚህ በስታቲስቲካል ኢንቨስቲጌሽን ስንሰራ ዋናው ነጥብ ምኑ ጋር ነው ማለት ነው? ዳታ ኮሌክሽን ጋር ነው ማለት ነው። ኦኬ ስለዚህ ሌላ ደግሞ ምንድነው በዚህ ጋር ይሄ በጣም ለስራችን ለምንሰራው ለምንሰጠው መጨረሻ ላይ ኮንክሉዥን ኤቭሪቲንግ ሪዛልታችን እዚህ ጋር ከተበላሸ ሪዛልታችን ይበላሻል ማለት ነው። ኦኬ ስለዚህ ይሄ በጥንቃቄ መስራት አለበት። ሁለተኛ ስቴጅ ደግሞ ኦርጋናይዜሽን ኦፍ ዴታ ነው። ኦኬ ዴታችን ኮሌክት ካደረግን በኋላ ዴታችን ምን ማድረግ አለብን? ኦርጋናይዝ ማድረግ አለብን። ኦኬ ስለዚህ ዴታችን ደግሞ ኦርጋናይዝ እናደርግ ማለት ምን ማለት ነው? ዴታችን ሰማራይዝ ማድረግ አለብን ማለት ነው። ኦኬ በሚኒንግ ዌይ ፉል ለምሳሌ ቴብሎችን በመጠቀም ዴታችን ኦርጋናይዝ ማድረግ አለብን። ኦኬ ካለን ዴታ ወደ ኦርጋናይዝድ በሆነ መልኩ ዴታችን መቀየር አለብን ማለት ነው። ኦኬ ይሄ ሁለተኛ ስቴፕ ነው። ወደ ሶስተኛ ስቴፕ ስንሄድ ይሄ ዴታ ፕሬዘንቴሽን ይባላል። ኦኬ ዴታችን ፕሬዘንት ማድረግ አለብን። ኦኬ ዴታችን ፕሬዘንት ስናደርግ ደግሞ የተለያዩ አይነት ቴክኒኮችን እንጠቀማለን። ቴብሎችን እንጠቀማለን። ፍሪኩዌንሲ ቴብል፣ ዲያግራም ሊሆን ይችላል፣ ግራፍ ሊሆን ይችላል። እነዚህን ተጠቅመን ዴታችን ፕሬዘንት ማድረግ አለብን። ኦኬ ስለዚህ የዴታችን ትሬንድ እዚህ ጋር በዴታ ፕሬዘንቴሽን ስር በደንብ የዴታችን ባህሪ የዴታችን ፕሮፐርቲ እዚህ ጋር በደንብ እናያለን ማለት ነው። ሌላኛው ደግሞ ዳታ ፕሬዘንቴሽን ካደረግን በኋላ አራተኛ ስቴፓችን ምንድነው? አናሊሲስ ኦፍ ዴታ። ዴታችን አሁን ኦሬዲ ክሊን አድርገናል፣ ሪፕሮሰስ አድርገናል፣ ፕሪፕሮሰስ አድርገናል። ስለዚህ ዴታችን አሁን ምን እናደርጋለን ማለት ነው? አናላይዝ እናደርጋለን። ስለዚህ እነዚህን አናላይዝ ስናደርግ ግን መጀመሪያ ምን ማድረግ አለብን? ዴታችን ኤክስትራክት ማድረግ አለብን። ኦኬ ዴታችን መጀመሪያ ዴታችን ዳታ ክሊኒንግ ያስፈልጋል። እዚህ ጋር ግን ዴታችን አናላይዝ ስናደርግ ምንድነው ዴታችን ሪሌቫንት የሆነ ኢንፎርሜሽን ከዴታችን ሳማራይዝ በሆነ መልክ ለማግኘት ዴታችን የተለያዩ አይነት ማቴማቲካል ኦፕሬሽን ሊሆን ይችላል፣ ሚን ሊሆን ይችላል፣ ፍሪኩዌንሲ ሊሆን ይችላል። ኦኬ ስለዚህ አድቫንስ ስታቲስቲካል ሞዴል ሊሆን ይችላል። እነዛን ተጠቅመን ምን እናደርጋለን? ዴታችን አናላይዝ እናደርጋለን ማለት ነው። ኦኬ ስለዚህ ይሄን ዴታችን አናላይዝ እናደርግ ግን ቴክኒኮቹ ምን ላይ ዲፔንድ ናሉ? የኛ የምንሰራው ምን አይነት ነው? ኦኬ ሪሰርቻችን ምን አይነት ሪሰርች ነው? ኦኬ ስለዚህ እሱ ማተር ያደርጋል ማለት ነው። የመጨረሻው ስቴፕ እና የመጨረሻው ስቴጅ ምንድነው? ኢንተርፕሬቴሽን ነው። ዴታችን አናሊሲስ ካደረግን በኋላ ዴታችን በትክክሉ ኢንተርፕሬት ማድረግ ያስፈልጋል ማለት ነው። እዚህ ጋር ግን ኤክስፐርቶች ያስፈልጉናል። ምናልባት በዛ ስፔሻላይዝ ያደረጉ በዛ ኤሪያ ያሉ ሰዎችን ማማከር፣ ኦኬ መጠየቅ። ስለዚህ ዴታችን በአግባቡ ኢንተርፕሬት ማድረግ ያስፈልጋል ማለት ነው። ኦኬ ስለዚህ ይሄ ኢንተርፕሬት ስናደርግ ኦሬዲ ኮንክሉዥን እናደርጋለን። ዴታችን ቫሊድ በሆነ መልኩ ወይ ደግሞ ቫሊድ ኮንክሉዥን መስጠት ያስችለናል ማለት ነው። ኦኬ ስለዚህ እነዚህ እንግዲህ አንድ ባና ያየናቸው 5 ስቴጅ ኦፍ ስታቲስቲካል ኢንቨስቲጌሽን ይባላሉ ማለት ነው። ኦኬ ሌላኛው ቶፒካችን የዛሬ ቶፒካችን ደግሞ ዴታ ነው። ኦኬ ቅድም ስለ ዴታ ስናወራ ነበር። ኦኬ ስለ ዴታ ኮሌክሽን ስቴጅ 1 ላይ ዴታ ምንድነው? እንዴት ነው ዲፋይን የምናደርገው? ዋትስ ዴታ? ኦኬ ስለዚህ ዴታ ማለት ሮ ዴታ ማለት ወይ ደግሞ ሮ ማቴሪያል which arise whenever measurement are made or observation are recorded. ኦኬ የሆነ ነገር ሜጀር ስናደርግ የምናገኘው ቫልዩዎችን ኦኬ ሪኮርድ የምናደርጋቸው ወይ ደግሞ ኢንተርቪው አድርገን ኦብዘርቭ አድርገን ኦኬ ሪኮርድ የምናደርጋቸው ዴታዎች ዴታ ይባላሉ ማለት ነው። ኦኬ ስለዚህ ሮ ዴታ ይባላል ማለት ነው። ኦኬ ዴታ ክሊን ተደርጎ ኦርጋናይዝ እስካልተደረገ ድረስ ኤኒ ዴታ ሜጀር ተደርጎ ወይ ደግሞ ኦብዘርቭ ተደርጎ እነዛ ዴታዎች ሮ ዴታ ይባላሉ። ስለዚህ ዴታ ማለት ሮ ማቴሪያል ኦፍ ስታቲስቲካል ኢንቨስቲጌሽን ነው። ይሄንን በዚህ መልኩ ዲፋይን ማድረግ ይቻላል ማለት ነው። ሌላኛው ደግሞ
data ሁለት አይነት ታይፕ አለው ኦኬ two type of data mostly ማለት ነው ኦኬ ስለዚህ primary data አለ primary data የምንለው ሪሰርቸሩ ከሪስፖንደንቶቹ directly observe ወይ ደግሞ ኢንተርቪው የማረጋቸው ኦኬ ኢንተርቪው በማድረግ የሚሰበሰቡ ዴታዎች primary data ይባላሉ ኦኬ ስለዚህ እነዚህ directly በሪሰርቸሩ ነው የሚሰበሰቡት ማለት ነው ሌላኛው type of data ደግሞ secondary data ይባላል ይሄኛው ዴታ ግን በሆነ certain organization or agency already collect ተደርጎ የተቀመጠ ዴታ ማለት ነው ኦኬ ስቶር ተደርጎ በሆነ መስሪያ ቤት የተሰበሰበ ዴታ ይሄ secondary data ይባላል ማለት ነው ስለዚህ primary data የምንጠቀመው ምንድነው ሪሰርቻችን እኛው ራሳችን ዴታ ኮሌክት የምናደርግ ከሆነ በሪሰርቻችን ውስጥ የተጠቀምነው ዴታ አይነት primary data ይባላል ሪሰርቻችን ደግሞ ሪሰርች እየሰራን ዴታውን ደግሞ ያገኘነው ከሆነ ቢሮ ከሆነ መስሪያ ቤት ከሆነ ድረገጽ ከሆነ ደግሞ secondary data ይባላል ማለት ነው ኦኬ ሌላኛው ደግሞ ሳም ተርሞች አሉ በስታቲስቲክስ ብቻ ዲፋይን የምንደርገው በዚህ ኮርስ ኮንቴክስት ብቻ ለዚህ ኮርስ ብቻ ተብሎ ለስታቲስቲክስ እና ፕሮባቢሊቲ ተብሎ ዲፋይን የሚደረጉ ቃላቶች አሉ እነዛን ቃላቶች ምንድን ናቸው ፓራሜትር ይሄ ደግሞ ኑሜሪካል ሜዠርመንት ይሄ ዲስክራይብ የሚያደርገው ፖፑሌሽን ነው በባለፈው ሌክቸራችን ላይ ፖፑሌሽን ዲፋይን አድርገን ነበር ሳምፕል ዲፋይን አድርገን ነበር እነሱን ቪዲዮ ወደ ኋላ ተመልሳችሁ ሪፈር ማድረግ ትችላላችሁ ስለዚህ ፓራሜትር የምንለው ከፖፑሌሽን ጋር የተያያዘ ነው ማለት ኦኬ ፖፑሌሽን የሚገልጽ ነገር ከሆነ ፓራሜትር ይባላል ሌላኛው ደግሞ ሳምፕል ስታቲስቲክስ ነው ይሄም ደግሞ ኑሜሪካል ሆኖ ዲስክራይብ የሚያደርገው ምንድነው ሳምፕል ነው ስለዚህ መጀመሪያ ኦልዌይስ ፖፑሌሽን አለ ከፖፑሌሽን ደግሞ ሳምፕል እናደርጋለን ስለዚህ ፖፑሌሽን ዲስክራይብ ስናደርግ የተጠቀምነው ያለው ፓራሜትር ይባላል ማለት ነው ኦኬ ያንን ፖፑሌሽን ለመግለጽ የተጠቀምነው ስታቲስቲክስ ፓራሜትር ይባላል ለምሳሌ ፖፑሌሽን ሚን የሚባለው አለ በዚህ በሳምፕል ደግሞ ሳምፕሊንግ ካራክተሪስቲክሱን ለመግለጽ የተጠቀምነው ሳምፕል ሚን ይባላል ማለት ነው ኦኬ ስለዚህ ሳምፕል ስታቲስቲክ ስንል ኦሬዲ ባይዘ እዚች ጋር ኤስላት ነው ኦኬ እቺነስን አጥፏት ሶሪ ስለዚህ ኑሜሪካል ሜዠርመንት ያው which describe the sample ከሆነ sample statistic ይባላል ማለት ነው ኑሜሪካል ሜዠር that describe the population characteristics ሆነ ግን ፓራሜትር ይባላል ማለት ነው ኦኬ ስለዚህ ከዛሬ ቪዲዮ እንደተማራችሁ ተስፋ አደርጋለሁ ይሄን ቪዲዮ ከወደዳችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በሌላ ቪዲዮ በፓርት 3 እንገናኛለን ሰብስክራይብ ያደርጋችሁ ጠብቁኝ አመሰግናለሁ